Welcome back to the video. It's been a minute since video ከሰራው ለተከታዮቼ ይቅርታ ጠይቃለሁ። ባለፈው ቪዲዮ ላይ HTML inline እና block ኤሌመንቶችን አይተናል። ዛሬ ስለ HTML attributes እናያለን። ማይክ ነኝ ከፕሮግራሚንግ ሰርኪት። ላይክ፣ ኮሜንት፣ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። አብራችሁን ቆዩ። ዛሬ የምናየው ስለ HTML attributes ነው። እስቲ መጀመሪያ HTML attribute ምንድነው የሚለውን እንይ። attributes የHTML element type ሞዲፋየሮች ወይም የHTML element ባህሪ ቀያሪዎች ናቸው። እነዚህ ለየት ያሉ ቃላቶች የHTML opening tags ውስጥ ይጻፋሉ። እናም የHTML ታግን ባህሪ ቀይሩልናል። ስለ HTML tags ምንነት or ምንድናችሁ ብላችሁ መታሰቡ ካላችሁ ወይም ያንን ቪዲዮ ካላያችሁት ሊንኩን ከስር ዲስክሪፕሽን ላይ አስቀምጬላችኋለሁ። እዛ ላይ ማግኘት ትችላላችሁ። ወደዚህ ስንመለስ የተለያየ አይነት የአትሪቢዩት አይነቶች አሉ። ከዚህም ውስጥ የመጀመሪያዎቹ requirement attributes ናቸው። እነዚህ አትሪቢዩቶች በአንድ በተወሰነ ኤሌመንት አይነት ወይም ታይፕ በትክክል እንዲሰራ አስፈላጊ የሚባሉ ናቸው ማለት ነው። ለምሳሌ ቦዲ ታግ፣ ሌላ ደግሞ ፎርም ታግ ወይም ደግሞ ፎርም ለመስራት ከፈለገን ኢንፑት ኤሌመንቶችን ከተን something like that እነሱን requirement attributes ይባላሉ። ሁለተኛው optional attributes ናቸው። እነዚህ አትሪቢዩቶች የአንድ ኤሌመንት ኦሪጂናል ባህሪ ለመቀየር የሚጠቅሙ ናቸው። ለምሳሌ ኢንፑት ታግን እንይ። ኖርማሊ ኢንፑት ታግ ስሙ ይገልጿል። ይሄ ታግ በባህሪው አንድ ዩዘር ወይም ተጠቃሚ ዳታ እንዲያስገባ የምንጠቀምበት ኤሌመንት ነው። ነገር ግን እዚህ ላይ የተቀመጠው የተወሰነ ወርድ ብቻ እንዲያስገባ ከፈለኩኝ በኦፕሽናል አትሪቢዩት ተጠቅሜ ቀይረዋለሁ ማለት ነው። ማለትም ኢንፑት ከዛ ታይፔን ቴክስት አደርገዋለሁ። ይሄ አንድ ዩዘር ዳታ እንዲያስገባ ያደርገዋል ብራውዘር ላይ እንደምታዩት። ግን የሚያስገባው ወርድ በተወሰነ ቁጥር የተመጠነ እንዲሆን ከፈለኩኝ እዚህ ጋር 10 ብቻ እንዲቀበል አደርገዋለሁ። ማለትም ኢንፑት ታይፔን ቴክስት አደርገዋለሁ። ከዛ ኦፕሽናል አትሪቢዩቴን ቼክ ማክሲመም ሌንግዝ is equal to semicolon ውስጥ 10 አድርጌ ብራኬቴን እዘጋለሁ ማለት ነው። ይሄ ማለት ኦፕሽናል አትሪቢዩት ነው ማለት ነው። ቼክድ ማክሲመም ሌንግዝ የምንለው የኢንፑት ኤሌመንቱንም ኦሪጂናል ባህሪ ቀይሮልናል። ሙሉ ቴክስት የሚቀበለውን 10 ቴክስት ብቻ ወይም 10 ካራክተር ብቻ እንዲቀበል አድርጎልናል ማለት ነው። እዚህ ጋር ኢንፑት ሪኳየርድ አትሪቢዩት ሲሆን ቼክ ማክሲመም ሌንግዝ ደግሞ ኦፕሽናል ነው ማለት ነው። ሶስተኞቹ ስታንዳርድ አትሪቢዩቶች ናቸው። እነዚህ አትሪቢዩቶች በብዙ HTML ኤሌመንቶች ሰፖርትድ ናቸው። በሌላ ስማቸውም ግሎባል አትሪቢዩት ይባላሉ። እነዚህም ለምሳሌ ክላስ፣ አይዲ፣ ላንግ፣ ስታይል፣ ታይትል እነዚህን የመሳሰሉት ስታንዳርድ አትሪቢዩቶች ናቸው። HTML ላይ ስታንዳርድ ናቸው ማለት አይቀየሩም ማለት ነው። ለምሳሌ የHTML ፔጅ ታይትልን ለመጻፍ we use angle bracket ውስጥ title angle bracket ይዘጋል every time። ሌላው HTML ኤሌመንት ክላስ ነው። የHTML ኤሌመንት ክላሶችን ስፔሲፋይ ለማድረግ we use ክላስ ማለት ነው። ክላስ ምንድነው የሚያደርገው? የCSS ሲንታክሶችን CSS በኋላ እናየዋለን። CSS ስንጽፍ ለዛች ስፔሲፊክ ለምሳሌ አሁን የምናየው በተን ላይ በተን ክላሳችን ፕራይመሪ ከለር እንዲኖረው ወይም ደግሞ ሰማያዊ ከለር እንዲኖረው ከፈለግን ክላስ ኔሙን ፕራይመሪ እናረግና CSS ስታይላችን ላይ ወይም ደግሞ CSSአችን ላይ ያንን ፕራይመሪ ከለር ክላስ ከለሩን or ደግሞ ባክግራውንድ ከለሩን ሰማያዊ እናረጋለን። that means automatically እዚህ ክላስ ውስጥ ፕራይመሪ ብለን ስንጽፍ ሰማያዊ ያደርግልናል። በተን የምንለው በተን ስፔስ በተን ብለን የጻፍነው ክላሱ ሬክታንግል ሼፕ እንዲኖረውና በተን እንዲሆን ወይም ደግሞ ሚነካ እንዲመስል ነው። ፕራይመሪው ደግሞ ምን ያደርግልናል?
ሰሌክት ያደርግልናል ማለት ነው from where ከሲኤስኤስ አችን ውስጥ ፕራይመሪ ሴት ያደረግነውን እዚህ ጋር እዛ ላይ ከላይ ሴት ያደረግነውን ያገኝልናል ማለት ነው እና ይሄንንም ብራውዘር ላይ ስናየው ሬክታንግል ሼፕ ውስጥ በተን የምትለው ጽሁፍ ሰማያዊ ከለር ይዛ ተቀመጣለች ይሄም ክላስ ምን ጥቅም እንዳለ ያሳየናል ማለት ነው ሌላው ክላስ ደግሞ እንዲሁም ጃቫስክሪፕትም እንጠቀም ከሆነ ኢቨንት ትሪገር ለማድረግም ክላሶችን እንጠቀማለን ማለት ነው at the same time so ከሞላ ጎደል የአትሪቢዩት አይነቶች እነዚህን ይመስላሉ እስቲ አንድ ሁለት ኤግዛምፕሎችን እንይ የመጀመሪያው href attribute ነው ይሄ href attribute በa ታግ የሚከፈት ሲሆን ይሄም a ታግ ሃይፐርሊንክን ያሳየናል so href attribute URLን ወይም ደግሞ ዩኒፎርም ሪሶርስ ሎኬተርን ልክ እንደዚህ ሊንክ ማለት ነው ስፔሲፋይ ያደርግልናል and it goes like አንግል ብራኬት እንከፍታለን ከዛ a ከዛ href is equal to ደብል ኮት ውስጥ የሊንኩን እናስቀምጣለን ማለት ነው in my case https or http and ከዛ ባክስላሽ እናረግና www.programmingcircuit.com እልና ደብል ኮቱን ዘግቼ ብራኬቱን ዘጋለው ማለት ነው ይሄኛው ስፔሲፊክ ሊንኩን ወይም ደግሞ እኔ ሎኬት እንዲደረግ ሊንፈልገው ይሄኛው ዩኒፎርም ሪሶርስ ሎኬተር ይባላል ይሄን URL አስቀምጫለሁ ማለት ነው ከዛ እንደዛ ካረኩኝ በኋላ ብራኬቱን ዘግቼ ያ ሊንክ የሆነ ጽሁፍ እንዲይዝልኝ ከፈለኩኝ እንትኑ አንግል ብራኬቱን ከዘጋው በኋላ ፕሮግራሚንግ ሰርኪት ብዬ ጽፋለሁ ወይም እናንተ የፈለጋችሁትን መጻፍ ትችላላችሁ ከዛ ኤታጉን ዘጋዋለሁ ማለት ነው ይሄ ማለት ወደ መንፈልገው ሊንክ ይሄንን ነክተን እንድንገባ ይረዳናል ማለት ነው ስለዚህ ሃይፐርሊንክ ኔክስት ቪዲዮ ላይ በደንብ እናያለን እስቲ አንድ ኤግዛምፕል ደግሞ እንጨምር ሁለተኛው src attribute ነው src attribute ኢሜጅ ታግን በመጠቀም ምስል ድረገጻችን ላይ እንድንጨምር የሚረዳን ታግ ነው src attribute ደግሞ የምስሉ ቦታ ወይም ስፔሲፊክ ፓስ እንድናስገባ ይረዳናል ማለት ነው ይሄም ማለት አንግል ብራኬት ከፍታለው ከዛ img ከዛ ስፔስ አረግና src is equal to ደብል ኮድ አርጌ ፓዙን አስቀምጣለሁ ማለት ነው ኢሜጅ ያለበትን ፎልደር ውስጥ ከሆነ መጀመሪያ የፎልደሩን ስም እጠራለሁ ከዛ ስላሽ አርጌ የኢሜጁን ስም እጽፋለሁ ማለት ነው ከዛ አንግል ብራኬቱን እዘጋለሁ ሶ ይሄ ማለት እዚህ ፎልደር ውስጥ ምስል አለ ስለዚህ ከዚህ ፎልደር ውስጥ ይሄንን ኢሜጅ አሳየው ይሄ ምስል አሳየኝ እንደማለት ነው እናም እንደዚህ ያሳየናል ማለት ነው ብራውዘር ላይ እንደምናየው ስለዚህ ብራውዘር ላይ እንደዚህ እንደምናየው ማለት ነው ስለዚህም በሰፊው እናወራለን በሚቀጥለው ቪዲዮዎች ላይ እዚህ ጋር አንድ ማወቅ ያለብን ነገር አትሪቢዩትን ስንጽፍ ሁሌም ቢሆን ደብል ኮት መጠቀማችንን ማረጋገጥ አለብን እንዲሁም ከተቻለ ሎወር ኬዝ ሌተር ብንጠቀም ይመከራል በመጨረሻም አንድ ጥያቄ ለእናንተ ትቼ ቪዲዮን እጨርሳለሁ try to answer this መልሱን ኮሜንት ላይ ጻፉ ጥያቄው ይህን ኤሌመንት ወደ ሊንክ ቀይሩት ነው ስለዚህ ምንድነው ጥያቄው አንግል ብራኬት ከዛ አንከር ታግ a ዳሽ ከዛ ደብል ኮት ውስጥ ዩኒፎርም ሪሶርስ ሎኬተርን https ከዛ ባክስላሽ www.programmingcircuit.com ደብል ኮቱን ዘጋለው ከዛ አንግል ብራኬትን ዘጋለው and then ፕሮግራሚንግ ሰርኪት በተኑ ምን ጽሁፍ ይኖረው የሚለውን አርጌ ኤ ታጓን እዘጋለው ማለት ነው ሶ ዳሽዋን ትሞላላችሁ ማለት ነው ያቺን ዳሽ ቦታ ላይ ምን አይነት አትሪቢዩት ነው የሚገባው የሚለውን ኮሜንት ላይ ጻፉልኝ በሚቀጥለው ቪዲዮ እስከምንገናኝ ቪዲዮ ላይ አስተያየት ካላችሁ ኮሜንት ከተመቻችሁ ላይክ የቻናሌ ቤተሰብ ለመሆን ሰብስክራይብ እና ሁሉ አዳዲስ ቪዲዮስ ስለቅ እንዲደርሳችሁ የደውል ምልክቷን በመጫን ቻናሌን ይከታተሉ